እሺ ዛሬ ፕሮግራምሽ እንዴት ነው? ተላሳለኝ። ኦኬ። እና ስንት ሰዓት ነው የምትጨርሱት? 10 ሰዓት። በቃ 10 ሰዓት ከሆነ እኔ 9 ተኩል ደርሳለሁ። ማሁን ከደረስከኝ ይበቃል። በኋላ መምጣት አይጠበቅብህም። ራሴ እመጣለሁ። አይ እንደዛማ አይሆንም። ሰሞኑን ከተማዋ እየተቆፋፈረች ስለሆነ ላንቺ ጥሩ አይደለም። እንደዛ ከሆነ 10 ሰዓት መምጣት አይጠበቅብህም። በጨረስክ ሰዓት ና፣ እኔ እዛው አካባቢ እጠብቅሃለሁ። በጣም ጥሩ። ቤሽ እየበላሽ እንዴት ነው የሰራሁት ፍርፍር? ቆንጆ እንዴ? ቀላል ሰው አድርገሽኛል። ያንቺ ወንድም ደርሰናል። እንግዲህ እሺ፣ የምትፈልጊው ነገር ካለ ደውይልኝ። እሺ እሺ። ምንድን ነው ልሸኝሽ እንዴ? አይ ችግር የለውም፣ ራሴ መሄድ እችላለሁ። እሺ በቃ ቻው። ሄሎ፣ አንተ ግን ምን አይነት ሰው ነህ? እኔ ካልደውልኩ አደውልም ማለት ነው? የእውነት አሁን ልደውልልሽ ስል ነበር ማሬ። አቤት ውሸት። የምሬን ነው። ያው ሜሉን አሁን ትምህርት ቤት አድርሻት ልመለስ ስል ነው የደወልሽው። መቼም እንዲህ የምትለኝ በሜሉ አትጨክንም ብለህ ነው እና መጠርጠሩስ። እሺ ዛሬ እንገናኝ። ስንት ሰዓት? አንተ በተመቸህ ሰዓት። በቃ ያሉብኝን ስራዎች ልጨርስና ልደውልሽ። እሺ በል በቃ ጠብቃለሁ። ደህና ዋል። እሺ ደህና ዋይ። በቃ ሄሎ ኤፊ፣ የት ነህ? ወይ የቴ ቢሮ ነኝ። ምን ነው? ትምህርት ቤት አካባቢ ልትመጣልኝ ትችላለህ? አዎ እችላለሁ። ምን ነው ችግር አለ እንዴ? ትንሽ ራሴን አሞኝ ነው። ከቻልክ የራስ ምታት መድኃኒት ገዝተህልኝ ና። ምን ነው? እሺ እሺ፣ መጣሁ። በቃ መጣሁ፣ አሁን እመጣለሁ። እዛው ነሽ አይደለ? መጣሁ መጣሁ።
እኔ ምለው ማሪ ወይ ቆይ በዚህ ነው ተስከምሽ የምትቀጥለው በሷ ምክንያት እኮ ብዙ ስራ የተብላሽብ ነው ይገባኛል ግን ምን ማድረግ እችላለሁ መቼም ስራ ተብላሽብኝ ብዬ እቴን ይራስሽ ጉዳይ አላት እንደሱማ እንዴት ትላለህ ታዲያ ከዚህ ውጪ ሌላ አማራጭ አለ አዎ አለ ምን እኔ እንዳግዝ ፍቀድልኝ እኔ ቆንጆ አንቺማ እኮ በሚቻልሽ አቅም እያገዝሽኝ ነው አዎ ግን ከዚህ በላይ እንዳግዝ ስለማፈልግ አግባኝና ሚስት ልሁን ለምን እንደው ታዲያ ማታገባት እኔ እኮ ሄን ወዳታለሁ አይ ሁሉም ነገር ጊዜ ሲደርስ ይሆናል በተለይ ደግሞ አንቺ ሳትመረቂ ምንም ነገር አላረግም እንዴ የኔን ትምርት መጨረስ ከእናንተ ትዳር ጋር ምን ያገናኘዋል ነው ትምርቴን ከጨረስኩ በኋላ ልትወኝ አስበሃል እንዴ ምን ይያልሽ ነው እቴ አንቺንማ መቼምና በፍጹም አልተውሽ ግን በቃ አንቺ መስመር ሳላሲስ ትዳር ምን አሚባል ነገር ውስጥ አልገባም ብዬ ነው አኔ እኮ ይያልኩ ያለሁት የኔን እውነተኛ ደስታ ማየት የምትፈልግ ከሆነ ቶሎ አግባ ነው እንዴ እቴ ቆይ ለኔ ብለህ የራስህን ፍላጎት በመተውክ ደስተኛ መሆን ነው እንዲሚመስልክ እንዴውም እነቱን ንገሪን ካልከኝ እንዲ በማድረግክ የእውነት ሸክም እንደሆንኩብህ እንዲሰማኝ ነው ያረከኛለህ እሺ እሺ በቃ አሁን የነረስን ቀይር ሁሉም ነገር ጊዜው ሲደርስ እናየዋለን በቃ የምሬን ነው ለኔ ብለህ በዚህ ልክ ህልምህንና ፍላጎትህን እንድትገድብ አልፈልግም ደናደር እሺ ደናደሪ ዛሬ በጠዋት ከተገኘ ባክ እንዴ እንዴት ከዚህ በፊት በጠዋት አግኝቼሽ አላውቅም እሱ እስከምታገባኝ ድረስ ነው እንደዚህ መባል ጀመረ ደሞ ወደ ዛሬ እንኳን የመጣሁት ለስራ ለሶስት ቀን ከከተማ ወጣለውና እንደተለመደው ያው ሜሉን የምን አላፊነት ከከተማ ልትወጣ ነው እንዴ አዎ በጣም ደስ ይለኛል እንደው ሜሉን አፍቃኝ ነበር አሃ ስለዚህ ሂድልን ነው አዎ እንደው ሶስት ቀን ሶስት ወር ብታረግልን ደስ ይለናል ቆይ እስቲ እንደዛ ከሆነ አስብበታለሁ አይ ሶስት ወር እናልቆይ በቃ እንግዲህ መሄዴ ነው እሺ አሁን ሄለንንም ስለቀጠርኳት ትመጣለችና አብራሽ ትሆናለች እሺ ምንም አታስብ እሺ ቻው አረጎ በዚህ ተላቀቀ ለሶስት ቀን ጉዞ አራት ቀን ነው እንደምታቀፋት ምን ይሚነሽ ደና ነኝ በቃ ከመጣሽማ ልትይ ነው እንዴ አዎ በቃ ልሸኝሃ እሺ ሚሉዬ በቃ ሸኝቼ ወጣ ቁጭ በቃ እንግዲህ የቴን ነገር አደረ አረ ችግር የለውም ሐሳብ አይግባ ደሞ ስመጣ ሰርፕራይዝ አለሽ ይሄም ሰርፕራይዝ ስማ ስመጣ ነው የሚነገርሽ ማስከዛ በጭንቀት ልሙት ባይ ጭንቀት እንኳን ማንንም ገድሎ አያውቅም ግን ያሳብዳል ምን ችግር አለ ታዲያ እብድ ስለሆንሽ ከማግባት ወደኋላ አልልም ሙዛዛ ሂድሽ ቻው በቃ እሺ በቃ ነገር እኔ ወንድምሽ ለማግኘት የለፋሁት ለፋት ኃይሌና ቀነኒሳ ራሱ ኦሎምፒኩን ለማሸነፍ አለፉ። የምርሽና? የምሬን እኮ ነው ወንድምሽ የቀላል ጥጋበኛ መሰለሽ? ግን የሚፈልጉትን ነገር ታግሎ ማግኘት ደስ ይላል። በጣም እንጂ እኔ ወንድምሽ በሚንጠባረርብኝ ሰዓት ተስፋ ቆርጬ ቢሆን ኖሮ አሁን ይህን ደስታ አላገኘውም ነበር። እና ፍቅርሽን ለማግኘት በዚህ ልክ የታገልሽ ልጅ እንዲያገባሽ እንዴት ማሳመን አቃተሽ? ማሳመን አቅቶኝ እኮ አይደለም ግን በቃ ላስጨንቀው አልፈልኩም ግን እኮ
እኔ አንቺን እንደምወድሽና ካንቺ ጋር መኖር እንደምፈልግ ነግሬዋለሁ። ማሳመን አቅቶኝ እኮ አይደለም፣ ግን በቃ ላስጨንቀው አልፈለኩም። ደሞ ስጋቱን እረዳለሁ። አዎ ከዚህ በኋላ ቢቆይ እንኳን በራሱ ምክንያት ነው እንጂ በእኔ ምክንያት አይደለም። እህቱንና ሚስቱን አንድ ቤት ውስጥ ለማኖር ብዙ ማሰብና በነገሮች እርግጠኛ መሆን ይፈልጋል። ለዛም ነው እኔ ማልጫ ነው። ለዛም ነው ቶሎ መወሰን ያቃተው። አዎ ግን አንቺ ብልትጫኙ ይገባል። የምርሽ ነው? እሺ ሞክራለሁ። በቃ ከዚህ በኋላ ተመለሽ፣ ራሴ መሄድ እችላለሁ። እንዴ አትሽሽ ነው እንጂ የምመለሰው። አይ ከዚህ በኋላ የቀረኝ ብዙ አይደለም። ባይሆን ከሰዓት በኋላ መተሽ ትወስጂኛለሽ። እሺ ስንት ሰዓት ነው የምትወጪው? 11 ሰዓት። ኦ አሪፍ ሰዓት ነው። ስለዚህ ሻይ ቡና ብለና ወደ ቤት የምንገባው። ደስ ይለኛል። እሺ በቃ ስትወጪ ደውይልኝ። እሺ ደውልልሻለሁ። እሺ በቃ ቻው። እኔ የምለው አንድ ጥያቄ ልጠይቅሽ። እሺ ጠይቂ። ምንድን ነው? ፍቅረኛ አለሽ? ማ እኔ? አረ የለኝም። እሺ ከዚህ በፊት ስኖሮሽ ያውቃል? ምን ነው የማይሆን ነገር ጠየቅኩሽ እንዴ? አይ ማስታወስ የማልፈልገው ነገር ስለሆነ። ለምን? ምክንያቱም በብዙ የተጎዳውበት ግንኙነት ስለነበር። ልትነግሪኝ ትችያለሽ? እሺ ነግርሻለሁ። እና መቼ ነው የምትነግሪኝ? ጊዜው ሲደርስ አንድ ቀን። እሺ በቃ አሁን እዚህ የተገኘሁበት ዋናው ምክንያት ለትልቅ ቁም ነገር ነው። ምንድን ነው እሱ? ታገቢኛለሽ? አዎ። እህቴ እንኳን ደስ አለሽ። ሄሎ ማሪ፣ ሄድሽ እንዴ? አዎ መጨረስ የነበረብኝ ጉዳይ ስለነበር በጠዋት ነው የወጣሁት። ታዲያ ትቀሰቅሽኝም ነበር? በጣም ስለደከመኩ እንዳረብሽ ብዬ ነው። እሺ ታዲያ በኋላ ትመጫለሽ? አዎ እመጣለሁ። በቃ ዛሬ ስራ ምናምን ስለማልወጣ ቀጥታ ወደ ቤት ነኝ። እሺ እወድሻለሁ። እኔም
ምንድን ነው የሚለው? ውዷ ሚስቴ ናፈቅሽኝ። ገና ከአሁኑ እንደ ባላክት ማድረግ ጀመረ? አይገርምህም? ግን የሚገርም ስራ ነው የሰራሽ። እውነት እኔ በአጭር ጊዜ ውስጥ ቀለበት ያደርግልሻል ብዬ አልጠበቅኩም ነበር። እኔ ግን ምን ብዬ ነበር? በአጭር ጊዜ ውስጥ ቀለበት እንዲያደርግልኝ ያደርገዋል አላልኩም? እንጂማ ብለሽኝ ነበር። እኔ አላምን አልኩኝ እንጂ። ለሌላ ጊዜ ግን አመነኝ። እሺ እሺ፣ የተከበሩ አንቺን ሰላም ማክሪ ስለወሰንኩኝ ቅር አላለችም አይደል? ኧረ በጭራሽ፣ እንዲያውም በጣም ነው ደስ ያለኝ። አዎ ደስ እንደሚልሽማ እርግጠኛ ነኝ። አንቺ አይደለሽ እንዲህ ጎትጉተሽ ይህን ሁሉ ነገር እንዳስብ ያደረግ። እና አሁን እንዴት ነው የሚሆነው? ሰርግ ታደርጋላችሁ ወይስ ዝም ብላችሁ ነው የምትፈራረሙት? አይ ሰርግ እንኳን አናደርግም፣ ዝም ብለን ነው የምንፈራረመው። ከዛ በኋላ ያለውን ነገር ደግሞ እናየዋለን። ይሄ በጣም አሪፍ ነው። እኔ እንደዛ አስቤያለሁ። የእሷን ደግሞ እንሰማዋለን። አይሻልም? ይሻላል። እና ለመቼ ወሰናችሁ? ቀን አልተወሰነም፣ ግን በዚህ ሳምንት አንዱ ቀን ይሆናል ነው ያለኝ። በጣም አሪፍ። እስከሚቀጥለው ሳምንት ጠቅልለሽ ትገቢያለሽ ማለት ነው ይመስለኛል። አይ አሪፍ ነው። እና ግን እኮ አልነገርከኝም፣ እዛ ቤት ከገባሁ በኋላ ምን ማድረግ እንዳለብኝ። አይ አሁን ላይ እኮ ምንም ነገር ለማድረግ ጊዜው ገና ነው ብዬ ነው። ለተወሰነ ቀናትም ቢሆን እነሱ በሚያውቁት ባህሪሽ ነው መቀጠል ያለብሽ፣ ያለበለዚያ እቅዳችን በሙሉ ገደል ነው የሚገባው። እሺ ግን ልጄ መውለድ የሚለውን ሀሳብ ትተኸዋል አይደል? አረ እሱማ ምንም ነገር ቢፈጠር በጭራሽ የማይቀር ጉዳይ ነው። የምንፈልገውን ገንዘብ ለማግኘት የግድ ልጅ መውለድ አለብሽ። እንዴት ነው እኔ ከማላፈቅረው ሰው ልጅ መውልደው? እኔ ልጅ መውለድ አለብሽ አልኩ እንጂ ከኤፍሬም መውለድ አለብሽ አልኩኝ እንዴ? እና እሺ ከማን ነው የሚወልደው? ስታይኝ ልጅ ማስወለድ የምችል አልመስለም እንዴ? ከአንተ ነው የሚወልደው? አዎ ከአንተ ከሆነማ አንድ አይደለም 10 ልጅ ወልዳለሁ። አረ አረጋጊው፣ ለጊዜው የሚያስፈልገው አንድ ልጅ ነው። እና ለምን ካሁን ጀምሮ አንሞክረውም? ይሻላል። አይሻልም? ያ እኔም ድግስ አልፈልግም። በአሁኑ ሰዓት ብቸኛ የሚታይ ነገር አንተን አግብቶ ከአንተ ጋር መኖር ብቻ ነው። አንተ እንዳልከው እንፈራረም፣ ከፈለግ የልጃችንን ክርስትና እንደግሳለን። የኔ ቆንጆ፣ እንደዚህ ቶሎ የምትረጂን ነገር እኮ ነው። በጣም ነው መወድሽ። እና ውዱ ባሌን ያልተረዳው ማን እረዳለሁ? አፈቅርሻለሁ። እኔም በጣም አፈቅራለሁ። ታዲያ ፊርማውን መቼ እናድርገው? እኔ ዛሬም ቢሆን ደስ ይለኛል። በቃ በዚህ ሳምንት አንዱን ቀን እናደርገዋለን። እሺ። እና አሁን ታዲያ ምንድን ነው ፕሮግራምሽ? ወደ ቤት እንሂድ? ዛሬ እንኳን የሚሄድበት ቦታ አለኝ። ኧረ ብዙ ያቆይሻል? እርግጠኛ አይደለሁም፣ ግን በጊዜ ከጨረስኩ እመጣለሁ። እሺ፣ ስለዚህ ልሸኝሻል። እሺ። እኔ የምልሽ ነገ ክላስ አለሽ እንዴ? አዎ አለኝ። እንደው መቅረት ምናምን አይቻልም? እችላለሁ፣ ግን ለምን? ነገ አንድ መጨረስ ያለብን ጉዳይ አለ፣ ለዛ ነው። ምንድን ነው እሱ? ምን መሰለሽ፣ ሄሎ ሄሎ፣ ማሬ ቤት አይደለህም እንዴ? አዎ ወጥቻለሁ። ቤት መተሽ ነው? አዎ ቀድመሽ ብትነግሪኝ ጥሩ ነበረ። እሺ ትቆያለህ? አዎ ትንሽ ቆያለሁ። እና የት ሄደ ነው? ቆይ ከሜሉ ጋር አንድ መጨረስ ያለብን ጉዳይ ስላለ ወደዛ ሄጄ ነው። ምንድን ነው እሱ? አይ እንደዚህ በስልክ እንኳን የሚወራ አይደለም። ስንገናኝ እነግርሻለሁ። እሺ እንደ ጨርክ ደውልልኝ። እሺ ማሬ ደውላለሁ። ቻው።
ምን ነው ማሬ ለምን ተመለሽ? በጣም ትጂ ሰርፕራይዝ አድርጓለሁ ስል እሱ ቀድሞ ሰርፕራይዝ አድርገኝ መሰለ። እንዴት? ቤት ይላ የኔ ፈጣሪ አትጂ ያልኩሽ እንደሽ ነው ኩም ብለሽ ተመለሰሽ መጣሻ? ቀለድክ በቃ? አረ የቀለድኩ አይደለም። አንቺ ነሽ እንጂ በስሜት የቀለደሽ እድሽ። የኔ ፈጣሪ ግን አዙሮ አመጣሽ። ይሄማ የምስል ነገር አታውራ። አሁን እንደዚህ ስትናገርኩ የተጎዳ ነው የምትመስለው። እንዴ? አንቺ ምን እየተናደድሽ ነው እንዴ? ለምን አልናደድም? እዛ ድረስ ሂጂ መልፍቼ መምጣት ሳይንሰኝ አንተ ደግሞ እዚህ በነገስ ተቀበለኝ ምን የሚሰማኝ ይመስላል? እኔ እኮ እየቀለድኩ ነበር። እና የምትቀልድበት ነገር ለያ። ማሪ ማሪ የተፈጠረ ችግር አለ እንዴ? አይ ምንም ነገር የለም። እና ምንድን ነው ቆይ የተናገርኩሽ ንግግር ያን ያህል የሚያስከፋው ነው? እና ምንድን ነው? እኔ እንጃ ሰሞኑን ዝም ብሎ ቶሎ ቶሎ ይከፋኛል። በምን ምክንያት? አላውቅም። ምናልባት በቅርቡ ላገባ ስለሆነ ይሆናል። ወግ ነው ሲዳሩ ማልቀስ አሉ። ይቅርታ ይኸውልሽ፣ እኔ እኮ ጭንቀትሽ ይገባኛል። ትዳር ቀላል ነገር አይደለም፣ ግን ደግሞ በቃ አንዴ ወስነናል። ከዚህ በኋላ ወደኋላ የምንልበት ምንም አይነት ምክንያት የለንም። ደግሞ እስካሁን ከመጣንበት አንጻር እኮ የሚቀረን ትንሽ ነገር ነው። ስለዚህ እንደምንም ብለን ይህንን ጊዜ ማለፍ አለብን፣ ያለበለዚያ ልፋታችን ሁላ መና ነው የሚቀር። እኔ እኮ ጨነቀኝ አልኩ እንጂ እናቁም አላልኩም። እሱም አላልሽም፣ ግን ደግሞ በቃ እኔ እንድትጨነቂም አልፈልግም። አንቺ ስትጨነቂ በጣም ነው የሚከፋኝ። መተናል መተናል መተናል። ሙሽሪትን ይዘን። ኧረ ተቀመጭ፣ እኔ እመጣለሁ። ሙሽራዬንማ ተቀምጬ አልቀበላትም። አረ እዚህ ጋር ሌላ ሙሽራ አለ። ምናውቀና እንዴ? አይ ያው ኢንፎርሜሽኑን ልንገራት ብዬ ነው። ላልኝ እንዴ ነሽ? ቁጭ አስቀምጪው ለምጣ። በጣም ነው የማመሰግንሽ። ደግሞ ለምንድን ነው የምታመሰግነኝ? ነገ ዛሬ ከነገ ወዲያ ስልሽ ሁሉንም ታገሰሽ ለዚህ ወግ ማድረግ ስላበቃሽኝ በጣም አመሰግናለሁ። የጠበቅኩ እኮ ለአንተ ብዬ አይደለም ለራሴ ብዬ ነው። ምክንያቱም አንተን አጥቼ መኖር አልችልም። ብቻ በምንም አልሽ በምንም ለዚህ ትዕግስትሽ መመስገን አለብሽ። እሺ ይሆንልህ። አፈቅርሻለሁ። እኔ ቆይ ማሪ፣ ምን ዛሬ ምንም ነገር ማድረግ አንችልም? ለምን? ፔሪድ ላይ ነኝ። ሶሪ። ችግር የለውም። በቃ አንተኛ አይደል? ማሪ ወይ፣ ይሄ ነገር መተቃቀፍንም ይከለክላል እንዴ? Thank you.
ሄሎ ሄሎ ማሪ ቀሰቀስኩ እንዴ? ታንቺ ነበር። በጣም ይቅርታ። ችግር የለውም። ግን በሰላም ነው? ናፈቀኝ። ገና በአንድ ቀን? አዎ ገና ካሁኑ ሁሉም ነገር ያስጠላኝ። ተይ እንጂ ማሪ፣ እንደዚህ አትበይ። ስንት ነገር ተነጋግረን ይልቅ ይኸውልሽ፣ አሁን ተደብቀሽ ስታዋሪኝ እንዳያገኙሽ። ነገ በደንብ እናወራለን። እሺ ነገ ቤት ልምጣ? የት ቤት? ኧረ በይ እንዳትመጪ እንዴ! ገና ምኑንም ሳንይዘው ነገሩን ልታበላሽው ነው እንዴ? እሺ ስትናፍቀኝ ስትናፍቀኝ ምን ላድርግ? እሱን ነገ እንነጋገራለን። በቃ አሁን ስልኩን ዝጊው። እሺ ደህና ደር። እሺ ደህና ደር። አፈቅርሃለሁ። እኔም። እንዴ ሜሉ፣ እዚህ ምን እያደረግሽ ነው? እንቅልፍ እምቢ ብሎኝ ሻወር መውሰድ ፈልጌ ነበር። በጣም አሪፍ ሀሳብ ነው። ከመጣሽ ቆየሽ እንዴ? አይ አሁን የመጣሁት። አንቺ እየገባሽ ነው እየወጣሽ? እኔማ እየወጣሁ ነው። ግቢ በቃ። እሺ ስራ ልትሄድ ነው እንዴ? አዎ ማሪ፣ ልሄድ ነው። ባይገርምሽ ብዙ ጊዜ ስራ ቀረውና ስራ እየተበደለ ነው። እና አንድ ቀን ብትጨምር ምን ችግር አለው? ዛሬን አብረን እንውላለንና ነገ ትገባለህ። አዎ እኔም እኮ አብሬሽ ውል በጣም ደስ ይለኝ ነበር፣ ግን ቢሮ አንድ ሰው ቀጥሬ ያለው። እሺ በቃ ተው። እንዴ ማሪ፣ ደግሞ ተረጅኝ እንጂ። እሺ በቃ አልኩ እኮ። ታዲያ እንደዚህ ነው እንዴ እሺ የምትይኝ? እኔ እንደዚህ እሺ እንድትይኝ አልፈልግም። እና እንዴት ነው የፈለግከው? ሲወከተኝ ቶሎ ከጨረስኩኝ በጊዜ እመጣለሁ። ለምን መጣሽ? እንዳትመጪ ብዬሻ ነበር እንዴ? በቃ አቃተኝ። ምኑ ነው የሚያቅትሽ? ከዚህ በፊት ሳምንት ሳንገናኝ ቆይተን እናውቅ የለ እንዴ? አዎ፣ ግን ያን ይሄ በጣም ይለያያል። በዛ ላይ ደግሞ ከማያፈቅሩ ሰው ጋር በየቀኑ ብሎ ማደር በጣም ከብዳል። ከዚህ በፊት ግን አብረሽው አድረሽ ታውቂያለሽ? በሚገርም ሁኔታ ግን ትላንት አብሬው ማደር አልቻልኩም። ለምን አላውቅም። አሁን ላይ የሚሰማኝ ስሜት ምንም ልረዳው አልቻልኩም። እና ስራውን እናቁመው? እውነቱን ለመናገር ግድ የለኝም። እየቀለድሽ መሆን አለበት። የምሬን ነው፣ እየቀለድኩ አይደለም። ከዚህ በኋላ ያላንተ አንድ ቀን ከማደር ዘላለም ያለሜ እንደ ሀውኝ ብቀር ይሻለኛል። እባክሽ ማሪ፣ እንደዚህ አትበይ። እንዴ እዚህ ለመድረስ ምን ያህል እንደደከምን ምን ያህል እንደለፋን ታውቂያለሽ አይደለም? ቢያንስ ትንሽ ለመታገስ ሞክሪ እንጂ። እሺ በቃ ዝም ብለህ ቀፈኝ። ማሪ ማሪ፣ thank you.
እሺ። ወይኔ ፍሪም ደውል። እና ተረጋግተሽ ነው? ሄሎ ሄሎ ማሪ፣ የት ሄድ? ቤት መጣህ እንዴ? አዎ መጥቼ ነበር። በቃ መጣሁ፣ አየር ልወስድ ወጥቼ ነው። ኦ እንደዛ ከሆነ ታዲያ ለምን ውጭ አንገናኝም? እንደውም ይህ ጥሩ ሀሳብ ነው። የት እንገናኝ? እሺ መጣ። ሳቴ እንዴት መጣ ግን? ስራ ጨርሰ ነው? አይ መጨረስ ስራ እንኳን አልጨረስኩም፣ ግን የጧት ሁኔታሽ በጣም ቢሮ ከገባው በኋላ ራሱ በጣም ስጸጸት ነበር። እንደዛ የለመነችኝ እግሬ ላይ ወድቃ እንዴት ጥያት መጣለው ብዬ ስበር መጣ። እኔ አልለመንኩም እንዴ? መለም በሚሉ በለመን ነው እንዴ? እንዴ ትንሽ ብቆይኮ ታለቅሽውላ ነበር። አቤት ግነት! የምሬን ነው እንዴ? አሁን እንደዚህ ዙሪያ ጥምጥም ከምትሄድ ስለናፈቅሽኝ የመጣሁት አትለኝ? ያው እሱ ዋናው ነው እኮ። ግን ያው የጠዋቱ ያለቀሽውም ለቅሶ በጣም አስተዋጽኦ አድርጓል። ኧረ ጉድ! ገና ለቅሶም አለው። አንተን ትንሽ ከሰሙሁማ በዘመድ አስመድ አስለምንሽኛል ማለት አይቀርም። እንዴ እና እሱን ልክጂ ነው? በደንብ ነው ያስለመንሽኝ እንጂ። በልበል ቤተሰቦች ይለቀቅ። አይመጣም እንዴ ደግሞ? ወደ የተለያየ ቦታ እንደ ይናችና። እኔ የምለው ማሬ፣ ሜሉ ግን ምን ሆና ነው ከመኝታ ክፍሏ የማትወጣው? እንግዲህ ምናልባት ያው የሚሰራ ስራ ይሆናታል፣ ወይ ደግሞ የምታነበው ነገር ይኖር ይሆናል። በፊትም ነው ወይስ አሁን ስለመጣው ደብሯት ነው እንዴ? ለምንድን ነው አንቺ ስለመጣሽ የሚደብራት? በፊትም ቢሆን እንደዚህ ናት። የሆነ የምትሰራው ነገር ከሌለ በስተቀር ወደዚህ አትመጣም። ታዲያ እኮ ይሄ ጥሩ አይደለም። ቆይ እንደውም ሂጅ ላናግራት። ግድ የለሽም ትያት፣ እኛ ዝም ብለን እንይ። ኧረ ተው ቆይ። ሜሉ ምን ሆንሽ ነው እዚህ ብቻሽን የተቀመጥሽው? ችግር አለ እንዴ? አረ የለም፣ ትንሽ ስለደከመኝ ነው። አልመሰለኝም። ገና በሁለተኛው ቀን ስለቸውሽ እንዴ? ኧረ በጭራሽ። እንዴት እንደዛ ታስቢያለሽ? ምን ላርግ ብለሽ ነው? እኔ ወንድምሽን በማግባቴ ደስተኛ የምትሆኝ ነበር የመሰለኝ። አንቺ ግን እንኳን ደስተኛ ልትሆኝ በፊትም የነበረሽን ደስታ እያጣሽ ነው። ኤፊ ሙት፣ እንደዛ አይደለም። በጣም ስለደከመኝ ነው። እና ደግሞ ወንድሜን በማግባትሽ ከማንም በላይ ደስተኛ ነኝ። እሱን እንዳምንሽ የምትፈልጊ ከሆነ ከኛ ጋር መጥተሽ ሳሎን ተቀላቀይ። እሺ ይመጣል። እሺ
ምን ሳናስበው ያስቀየምሽ ነገር አለ እንዴ? ታዲያ ምን ሆንሽ ነው የምትለቅሽው? ናፈቀኝ። ናፈቀኝ? ማን ናፈቀሽ? ወንድሜ። ወንድሜ ማለት እንዴ? ወንድም አለሽ እንዴ? ታዲያ ለምንድን ነው እስካሁን ያልነገርሽኝ? እኔም አላውቅም ነበር። ጎሻውን ታዲያ በምን ትዝ ብሎሽ ነው? ትላንትና ደውሎ ለረጅም ጊዜ ታስሮ እንደነበር ነገረኝ። በጣም ይገርማል። ታዲያ እኮ ጥሩ ዜና አይደል እንዴ? በቃ ይምጣና ድል አድርገን ደግሰን እንቀበለዋለን። እና አሁን የት ነው ያለው? ባህር ዳር ነው። ነገ አዲስ አበባ ይመጣል። እንዴ ይህማ ጥሩ ዜና እኮ ነው። ታዲያ በደንብ አድርገን እንቀበለዋለን። እሺ። አይ አንቀበለውም። እንዴ ለምን? ቅድም ደውሎልኝ ለተወሰነ ጊዜ ማረፊያ እንደሌለው እና እኔ ጋር ለማረፍ ሲጠይቀኝ እንደማይሆን ነገርኩት። ምን ሆነሻል? ምን ሆነሻል? እንዴ እንዴት እንደዚህ ይባላል? ከዚህ በኋላ እኮ ይህን ቤት ማለት ያንቺን ቤት ማለት ነው። እንዴ ደግሞ ብዙ በቂ ክፍሎች አሉን አይደል? እንዴ አንዱ ጋር ማረፍ ይችላል። እውነቱን ለመናገር እንደዚህ ማለት አልነበረብሽም። የእውነት ስህተት ነው የሰራሽው። አዎ፣ ግን አንተ ላይ ሸክም መሆን አልፈለግኩም። ይህ ምንድን ነው? ስለምን ሸክም ነው የምታወሪው? ዴኮ በጣም ቀላል ነገር ነው። በቃ አሁንም ቢሆን ጊዜው አልረፈደም። ደውይለትና ና በይው። እንዴ እንደዚህ ማሱኝ። አይዞሽ አይዞሽ አይዞሽ። አንቺ ልጅ አብደሻል እንዴ? እንዴት ነው እኔ ወንድምሽ ነኝ ብዬ እዛ አብራችሁ ምኖሩ? ምክንያቱም አንተ ባል የሆነ መግባት ስለማችሁ። አልቀለድኩም እባክሽ፣ እኔ ምሬ ነው። እኔም እኮ የምሬ ነው። አሁን ባለው ሰዓት አንተ ከጎኔ ከሌለ ጨዋታውን ማሸነፍ የምችል አይመስለኝም። እኔ ደግሞ እዛ ቤት ውስጥ ከገባን ጨዋታውን ወዲያው ነው የምንሸነፉ። እንዴት እንሸነፋለን? ምክንያቱም አንቺ ራስሽ መቆጣጠር ስለማች ነዋ። አንተ ከጎኔ ካለ ምንም የሚያቅተኝ ነገር የለም። እሺ ይኸውልሽ፣ እንደዛ ከሆነ ግን በአንድ ነገር መስማማት አለብን። በምን? በቃ እኔ እዛ ቤት ውስጥ እስካለው ድረስ እኔና አንቺ መሀል ምንም አይነት ግንኙነት አይኖርም። እሺ፣ እንደዛ ከሆነ ጥሩ። ስለዚህ ተስማማ ማለት ነው? አዎ። ቆይ ልጁን ከየት ነው የምታመጣው? ከመናኸሪያ ነው ይዤ እመጣለሁ ያለችው እንግዲህ እና አልቆዩም? ቆዩ አይደለም። ቆይ ልደውልላት። ሄሎ ሄሎ፣ ማሪ፣ ወንድምሽን አገኘሽው? አዎ አግኝቼዋለሁ። እና እየመጣችሁ ነው? አዎ ይዤው እየመጣሁ ነው። በቃ ኑ፣ እሺ፣ እየጠበቅናችሁ ነው። እሺ፣ በጣም እሺ። እየመጡ ነው። እና ወንድም አለም፣ አማቾች እየጠበቁ ነው። ብንሄድ ምን ይመስላል? ታቸው እባክሽ በደንብ ይጠብቁ። የሚስት ወንድም እንደመሆነ ትንሽ ኮራ ማለት አለብኝ። መራስን እንችላ ኮራም እንዴ? የሰው ሚስት ይዘንም ኮራ። የሰው ሚስት መሆንሽን አመሽ ተቀበልሽ? እነሳ ህጋዊ ማስረጃለኝ አለሽ እንዴ? ስሚ፣ ይልቅ እንደውም ለምን ይፈጠነ ለመኝታዊ በጣም የሚያስገርም ነገር ነው እየነገርሽኝ ያለሽው። ሰላም ለዚህ ቤት መጣችሁ እንዴ? ታውቁ። ሰላም ነው። ሰላም። ኤፍሬም ይባላል። ቴዲ። ቴዲ። እሷ ደግሞ እህቴ ናት፣ ሜላት ትባላለች። እሺ። ሰላም። ቴዲ። ቁጭ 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 ቁጭ
እንዴት ነው መንገድ? አሪፍ ነበር። ባጀላ ቆንጆ ነው። አንተ ማከኛ ስም ይላል። ሰላም ነው? ሰላም። ምነው ችግር አለ እንዴ? አይ ከባኝ ነው ቤት እየወጣሁ ነው። የት ሄድክ? አለው እና ምን ምረዳሽ ነገር አለ? ምንም የለም፣ አመሰግናለሁ። እሺ በቃ ደህና ደር። እሺ ደህና ደር። አንቺ ምን እያደረግሽ ነው? ምን ሆንኩ? ቢመጡብንስ? እባክህ ሁለቱም አይመጡም፣ ሄደዋል። የፈለገ ነገር ና። ቆይ እዚህ ቤት ውስጥ ምንም ነገር ላለማድረግ ቃል ተገባብተናል ነበር እንዴ? ተባብለን ነበር፣ ግን ዝም ብዬ ሳስበው ተጠንቀቅን ካደረግን ምን ችግር የለውም። እንጂ ቀልድ ነው ያልሽው። ወዴት ልትሄድ ነው? ወደ ቤቴ። ለምን እንዴ? ምክንያቱም ከአንቺ ጋር እዚህ መጃጃሉ ስለሰለቼ። ይኸውልሽ እኔ እኮ ጊዜህን ያህል ጊዜ የታገስኩሽ የተሻለ ነገር አገኛለሁ ብዬ ነው እንጂ እዚህ ከአንቺ ጋር ድብብቆች ለመጫወት አይደለም። እንዴ! ሰላም። እንዴት ነህ? እንዴት ነህ? ሰላም ነው? ሰላም ነው። ወዴት እየወጣህ ነው? አይ ዝም ብዬ ነው እዚህ አየር ልቀበል ብዬ ነው። ማሬ ማሬ የመጣው ምን? እባክሽ ቁልፌን የት እንደሆነ የጣልኩት ቁልፌን አጥቼ እኮ የት ደህና ነው። በቃ እሺ፣ ልትሄድ ነው? እሺ። የት ረሳኸው? አላውቅም። እስቲ መኝታ ቤት ውስጥ ይለ። እሺ፣ ግቢ ግቢ። ይደውልለት። በተደጋጋሚ ደወልኩኝ ስልክ አያነሳም። አመሸ እኮ። ኧረ ቆይ ትንሽ እንታገሰው፣ ገና ነው። በዚህ ላይ ደግሞ ገና ትላንት መጥቶ በአንድ ቀን አመሸ ምናምን እያልን ከምንነዘንዘው በቃ ተይው፣ ጊዜውን ይጠቀም፣ በመጣበት ሰዓት ይምጣ። እና እስከ እኩለ ሌሊት ድረስ እንጠብቀው ነው የምትለው? እንዲህ ምን ችግር አለው? አንዱ ለቀ ከሆነ ችግር የለውም፣ ካደጋገመው ግን እናናግረዋለን። ይኸው እንደውም መጣ። እንዴት ነው? ሰላም ሰላም ነው። ግባ ግባ ግባ። እንዴት አመሻችሁ? እንዴት አመሻ? በጣም ይቅርታ አምሽቼ ስለመጣሁ። ኧረ ምን ችግር የለውም፣ ገና እኮ ጊዜ ነው። ቁጭ በል። አይ ገብቼ ልተኛ። ደህና ደር። እራት አትበላ? አይ በቃ እሺ፣ እመጣለሁ አላልኩሽም? ይህ ፊልም ምንድን ነበር ርዕሱ ያልሽ? ርዕሱ ፊልም ነው። ከዚህ
እኔ ነኝ። ደህና መሸሽ? እንዴት አመሸክ? ትንሽ እዚህ መቀመጥ ይችላል? ትችላለህ። ለምንድን ነው ግን እዚህ ሁልጊዜ ብቻሽን የምትሆኝ? አሁን ሌላ ማለት የቸኮልክ አይመስልህም? ዛሬ እኮ ገና ሁለተኛ ቀንህ ነው። ያው ወንድምሽም ሲል ስለሰማሁት ነው። ቅርታ። ምንም ችግር የለውም። ብዙ ጊዜ ብቻዬን ሰው ደስ ስለሚለኝ ነው። ለምን? እኔ እንጃ፣ ምናልባት ሰው መልመድ ስለምፈራ ይሆናል። እና ተስፋ የለህም እያልሽኝ ነው ማለት? አይ ፍቃደኛ ከሆንሽ እዚህ ከተማ ማውቀው ሰው ስለሌለ ጓደኛሞች ነው ልልሽ ነው። እሺ፣ ምንም ችግር የለውም፣ መሆን እንችላለን። ግን ብዙ እንዳትጠብቅ ስልክሽን ስጭ። እሺ፣ በቃ ነገ እደውልልሻለሁ። ደህና ደህና ጨዋታ ላይ ጀመርከው? ቆይ ልጅቷ ክፍል ምን ትሰራለህ? እባክሽ ተረጋጊ። እሺ ድምፅሽን ቀነስ አድርጊ። አቃጥለኝ ስታበቃ ነው እንድረጋጋ የምጠብቀው? ይኸውልሽ፣ በዚህ ሁኔታ ምንም ላወራሽ አልችልም። በቃ እኔ ወደ ሳሎን ቤት ልሄድ ነው። ወደ ሳሎን ብትሄድም ተከትዬ እመጣለሁ። ስለዚህ ጥየቁን በሙሉ ንገረኝ እኮ እንድመልስልሽ። ተረጋጊ መጀመሪያ። እሺ ይኸው በል ንገረኝ። በቃ እኔ በአንቺ ተስፋ ስለቆረኩ ነው የራሴን መንገድ የጀመርኩት። እሺ አሁን ተረጋጋ በል፣ አሁን ንገረኝ። ይኸውልሽ አንቺ ስትፈልጊ በቃ ላቁም ትያለሽ፣ አንዴ ደግሞ እንደ ወንድሜ የሆነ አብረኸኝ ኑር ትያለሽ። ከዛ ደግሞ ምንም አይነት ጥንቃቄ ሳታደርጊ መኝታ ክፍል እየመጣሽ እኔንም አንቺንም አደጋ ውስጥ የሚከት ነገር ታደርጊያለሽ። እንዴት እና እሷ ከኔ ይበልጣብን? እሷን የመረጥካት? እኔ እያልኩ ያለሁትኝ ኤፍሬም ጋ ያለውን ያህል ባይሆን እንኳን እሷ ጋር የተወሰነ ገንዘብ ይኖራል ብዬ ነው። እና ለገንዘብ ብለህ ከእሷ ጋር ልታድር ነው? አዎ ለምን አላድርም? አንቺስ ከኤፍሬም ጋር እያደርሽ አይደል እንዴ? እባክህ እንደሱ አትበለኝ። አንድ እድል ስጠኝና ሁሉ ነገር ላስተካክል። ከዚህ በኋላ አንቺ ማመን አልችልም። ኧረ እንደዛ ነው። ከዚህ በኋላ የማደርገውን ያውቃለሁ። ምን ነው ማሪ? ለወንድሜ የተወሰነ ብር ሰጥተው ከዚህ ቤት መውጣት መቻል አለበት። ለምን? ሲጀመርም የደረሰ ሴት ያለችበት ቤት ውስጥ ወንድ ማስገባት አልነበረብን። አልገባኝም። ምን አይተሽ ነው? ወደ መታጠቢያ ክፍል ሲሄድ ቴዲ ከሜላት ክፍል ሲወጣ አየሁት። ምን? የምርሽን ነው? አዎ ለዚህ ነው ነገሩን እናስወጣው የምልህ። የምን ነገሩን? ዛሬው ነው አስወጣው የለ እንዴ? ምን ተረጋጋ እንጂ። ምንም ቢሆን ወንድሜ ነው፣ አትርሳ። ስለዚህ ነገ በተረጋጋ መንፈስ ከቤት አስወጣዋለሁ። መቼም ከእኛ ጋር ብትኖር በጣም ደስ ይለን ነበር፣
ግን ያው ህይወት እንደምታያት ነች። እንኳን ሌላ ሰው ጨምረንበት ለኛም ከብዳናለች። በዚህ ላይ ደግሞ የደረሰሽ ልጅ አገረድ ባለችበት ቤት ጎረምሳ ማስቀመጡም ትክክል አይደለም። ስለዚህ ከዚህ በኋላ ከኛ ጋር አትቀጥልም ማለት ነው። እሺ ችግር የለውም። ስለሁሉም ነገር በጣም ነው ማመሰግን። ደናው ያው ለአንዳንድ ነገር እንዲሆን ችግር የለውም። ማሰልፍ ማመሰግን። እሺ መልካም መንገድ። ምን ቀረሽ? ለምን እየተናደድከው? አንተ ራስህ እንዴ እዚህ ቤት መጥቼ መኖር አልፈልግም ስለኝ የነበረው? አዎ እዚህ ቤት መኖር አልፈልግም፣ ግን ደግሞ በዚህ መንገድ መውጣት አልፈልግም ነበር። እሱ የራስህ ጥፋት ነው። አማራጭ ስለሰጠኝ ነው በዚህ መንገድ ተጠቀምኩት። ባንቺ ቤት አሁን ያሸነፍሽ መስሎሻል አይደል? ትሰሚኛለሽ? በህይወትሽ የመጀመሪያውን ውድቀት የወደቅሽው ዛሬ ነው። እኔ ከዚህ በኋላ በምንም ታምር አልውድቅም። አንተም ጸባይም አታሳምር ከሆነ እጥልሃለሁ። እኔ እኮ ቴዲ ነኝ። ማንም እኔን ሊቆጣጠረኝ አይችልም። እሺ እሱ ድሮ ቀረ። አሁንም እኔ የምልህ የማታደርግ ከሆነ የማደርገውን አሳይሃለሁ።
መጣሽ? ትላንትና ልጅ የተናገርኩት ነገር ስለጸጸተኝ ይቅርታ ልጠይቅ ነው የመጣሁት። እሺ በቃ አሁን ሂጂ። ለምንድን ነው የሚሄደው? ቆይ ይቅርታ ያልተቀበልከኝም እንዴ? አይደለም በቃ ብቻዬን መሆን ስለምፈልግ ሂጂልኝ አሁን። አንቺ ቆይ። ባክሻች ደግሞ መጣው እና ቶሮና ወይ ሶበር ሚገባ ነው። ሄሎ ማሪ። ሄሎ ሄሎ ማሪ። ወይ እንኳን አረ በጣም ነው ናፈቅሽ። ሻል ምን አይነት ጥያቄ ነው የምትጠይቂኝ? የጠየቅኩህን ብቻ መልስልኝ። በጣም ምድር ላይ ከምጠብቃቸው እና ከምናፍቃቸው ነገር ውስጥ አንዱ። ስለዚህ ትጠብቃለህ። ሄሎ ሄሎ ሜላት፣ እንዴት ነሽ? ደህና ነኝ ቴዲ፣ እንዴት ነክ? አለው። የት ሆነሽ ነው? እቤት። እሺ፣ የሚመችሽ ከሆነ አሁን መገናኘት እንችላለን? የት ነው የምንገናኘው? የሚመችሽ ቦታ፣ እኔ ሰፈር መምጣት እችላለሁ። እሺ፣ ሰፈር ያለውን መናፈሻ ታውቀዋለህ አይደል? አዎ አውቀዋለሁ። እዛ እንገናኝ? አዎ። እሺ በቃ። ይኸውልሽ ግን ለሄለን እንዳትነግሪያት እሺ? እሺ እሺ በቃ። ይኸውልሽ ሚሉ፣ ይህም መረጃ ለኤፍሬም ትሰጪዋለሽ እሺ? እሺ። ምንድን ነው እሱ?
ዝም ብለሽ ለሱ ስጪው። በጣም የሚጠቅመው መረጃ ነው። እሺ ግን ይኸውልሽ፣ በምንም ተአምር ከኤፍሬም ቀድማ ሄለን ይህንን መረጃ ማየት የለባት። አደራሽ፣ እሷ ካየችው ሁሉም ነገር ነው የሚበላሽው። እና ደግሞ ከቻልሽ ቢሮ ሄደሽ ስጪው። ከፈለግሽ እኔ ልወስድሽ ይችላሉ። እሺ እንደሱ ይሻላል። ቢሮ የት ነው? እንዴት ነሽ? ቆይ እስቲ ምን እግር ጣለሽ? እባክሽ ሰው መልእክት እንድሰጥ ልኮኝ ነው። ምን አይነት መልእክት? ማን የሰጠሽ ይሄን? ቴዲ የሄለን ወንድም። ምን ወንድሜ? ምንም አልሆንኩም፣ ዝም ብዬ። እንዴት ምንም አልሆንኩም ትለኛለህ? እንደዚህ ሆነ እያየሁህ። ዝም በይኝ! አንቺ ስትጫወቺብኝ ከረመሽ። ጭራሽ ምንም እንዳልተፈጠረ ሰው ምን ሆንክ ነው ትለኛለች። ልጅ ከዚህ ቤት ውጭ ልኝ ብዬሻለሁ።
ጥፋቴ ሳላውቅ ሞታ ብትገለኝ ይመርጣለሁ። ጥፋትሽን አታውቂም? ይሄ ምንድን ነው? ይኸውልሽ ምን መሰለሽ፣ ከዚህ በፊት የነበረው የቤተሰቦቻችን ንብረት እንዲሁም ደግሞ እኔ ያፈሯቸው ንብረቶች በአጠቃላይ ባንቺ ስም ማድረግ ፈልጋለሁ። ለምን? ይኸውልሽ ሚልዬ፣ ነገ የሚፈጠረው ነገር አይታወቅም። ለእኔ ደግሞ ከዚህ በኋላ እኔና ሄለን በጥምረት የምናፈራው ንብረት ይበቃኛል። ስለዚህ ለክፉ እንደደጉም በእኔ ስም ያሉት እያንዳንዱ ንብረቶች በጠቅላላ በአንቺ ስም እንዲሆኑ እፈልጋለሁ። እሺ።